سلام لكم يا شهون وديان با ديجيتال تملكاتو جاچن لساتو يغينينا چون اداديس مرجاوچ يزن تملسنال بزيه مرجا ساتاچن يتلايو گوداچنا كاتنال اسكفصامي ابراچون قويتاچون تتكتاتلون باك بروتن گابزالن ود بيتسبوچ اندول گزيوم لنانتي منا درساچون فيديوچ لايك يالاچو لوداجوچاچو شير بتادرگواچوم دسيلنال اهون ود زيناوچون نالفالن بقداميت ود يازنو مرجا سنا مرا بشاشمني وقشاشا وسط يتطال بومب فندت يارات لجوچ يوت الفون ورمي اكلل شاشمني ከተማ ዛሬ ቆሻሻ ውስጥ ተጥሎ የነበረ ቦምብ ፈንድቶ ያገለገሉ ፕላስቲኮችን እየለቀሙ የሚተዳደሩ አራት ልጆችን ይወጥቀጥፏል። ልጆቹ ያገለገሉ ፕላስቲኮችን እየለቀሙ ባሉበት ሰዓት ከተጠራቀመው ቆሻሻ ውስጥ ቦምቡ መፈንዳቱን የመንግስት መገናኛ ብዙሃን ዘግበዋል። በዚህም አራት ልጆች ህይወታቸው ሲያልፍ ሁለት ህጻናት ጉዳት ደርሶባቸዋል ተባለው። ህይወታቸው ካለፉት ልጆች ውስጥ ሶስቱ የአንድ ቤተሰብ አባላት መሆናቸውን የከተማው ያሩፋ ክፍለ ከተማ የወንጀል ምርመራ ክፍል ኢንስፔክተር ከማል ጄላን መግለጻቸውን ኦቢኤን ዘግቧል። ጉዳት ይደርሰባቸው ጻናትም የህክምና ዳታ እየተደረገላቸው እንደሚገኝ ታውቋል። ወደ ተከታዩ መረጃ እንለፍ። UK ኢትዮጵያን ጨምሮ 65 ሀገራትን ተጠቃሚ የሚያደርግ አዲስ የንግድ ማዕቀፍ ይፋ አድርጋለች። ዩናይትድ ኪንግደም ኢትዮጵያን ጨምሮ 65 ሀገራትን ተጠቃሚ የሚያደርግ አዲስ የንግድ ማዕቀፍ መርሃ ግብር መጀመሯን ይፋ አድርጋለች። ከጥቂት አመት በፊት ከአውሮፓ ህብረት የወጣችው ዩናይትድ ኪንግደም ያስተዋወቀችው አዲስ የንግድ ማዕቀፍ ለተጠቃሚ ሀገራት የንግድ መመሪያዎችንና ቀረጥን የሚያቀል ነው ተብሏል። በዚህ የንግድ ማዕቀፍ ተጠቃሚ የሚሆኑት 65 በማደግ ላይ ያሉ ሀገራት በጥቅል ወደ ዩናይትድ ኪንግደም በየአመቱ ከሚልኩት 20 ቢሊዮን ፓውንድ የሚያወጣ ምርታቸው ውስጥ ተጠቃሚ ይሆናሉ። ዛሬ ሰኞ ሰኔ 12 ተግባራዊ የተደረገው ይህ አዲሱ በማደግ ላይ ያሉ ሀገራት የንግድ መርሃ ግብር ወይም DCTS 3 ቢሊዮን የሚደርሱ ዜጎች ያሏቸው ሀገራት ወደ ውጭ የሚልኩትን ምርት አይነት የማስፋትና መጠኑን ከፍ የማድረግ ፍላጎት ያለው ነው ተብሏል። የዩናይትድ ኪንግደም ዓለም አቀፍ ንግድ ሚኒስትር የሆኑት ናይጅል ሃድልስተን የሀገራቸውን አዲስ የንግድ መርሃ ግብር አዲስ አበባ ውስጥ ይፋ ያደረጉ ሲሆን ከዚህ ማዕቀፍ ተጠቃሚ ከሚሆኑት ከግማሽ በላይ አፍሪካ ሀገራት መሆናቸውንም ተናግረዋል። የንግድ መርሃ ግብር በዓለም ላይ ካሉት ቀላልና ሰፊ ድልን የሚፈጥር ነው ተብሏል። በዚህም ሳቢያ ታዳጊ ሀገራት ከጦር መሳሪያ በስተቀር ሁሉንም አይነት ሸቀጦች ከቀረጥ ነጻ መላክ ይችላሉ ተብሏል። በተመሳሳይ አሜሪካ አጓ የተባለ ታዳጊ ሀገራት ከቀረጥና ከታሪፍ ነጻ ምርቶቻቸውን እንዲያስገቡ የሚያስችል ለአመታት የቆየ ንግድ መርሃ ግብር ስታካሄድ የቆየ ሲሆን ኢትዮጵያን ጨምሮ አንዳንድ ሀገራት ከዚህ ተጠቃሚነት በቅርብ ጊዜያት መታገዳቸው ይታወቃል። አሁን ኢትዮጵያን ጨምሮ 65 በማደግ ላይ ያሉ ሀገራትን ተጠቃሚ የሚያደርገው የዩኬ ንግድ መርሃ ግብር ይፋ የተደረገው የሀገሪቱ ዓለም አቀፍ የንግድ ሚኒስትር ናይጅል ሃድልስተን በኢትዮጵያ ትልቁ የሆነውን የፖሌለም ኢንዱስትሪ ፓርክ በጎበኙበት ጊዜ ነው። ወደ ሶስተኛው መረጃ እንለፍ። በአዲስ አበባ ከተማ በየአመቱ ከ1800 በላይ ሰዎች በኤችአይቪ ኤድስ የተነሳ ህይወታቸውን ይነጠቃሉ ተብሏል። በአዲስ አበባ ከተማ በአንድ አመት ውስጥ 1879 የሚሆኑ ዜጎች በኤድስ ምክንያት ህይወታቸውን እንደሚያጡ የስነ ህዝብና ዳሰሳ ጥናት መረጃ አመልክቷል። በአንድ አመት ጊዜ ውስጥ 1408 የሚሆኑ ዜጎች እንደ አዲስ በኤችአይቪ እንደሚያዙም የአዲስ አበባ ከተማ አስተዳደር ጤና ቢሮ አስታውቋል። በቢሮ የዘርፈ ብዙ ምላሽ ዳይሬክቶሬት የኤችአይቪ ተጽዕኖ ቅነሳና ሀብት ማሰባሰብ ቡድን መሪ የማነ ገብረ መስቀል ለብስራት ራዲዮ እንደገለጹት በአዲስ አበባ ኤችአይቪ ቫይረስ የስርጭት ምጣኔ 3.2% ነው። አያይዞም የኤችአይቪ ኤድስ ጉዳይ የማህበረሰብ ጤና፣ ማህበራዊና ኢኮኖሚያዊ ችግር ሆኖ መቀጠሉንም አንስተዋል። በአገር አቀፍ ደረጃ በተደረገው ጥናት መሰረት ከተማ ክፍለ ከተማ አቃቂ ቃሊቲ፣ አራዳ፣ ቦሌ፣ ጉለሌና ቂርቆስ በይበልጥ ተጋላጭ የሆኑ ክፍለ ከተሞች መሆናቸውም ተረጋግጧል። በዛሬው ዕለት በወላይታ እየተካሄደ ስለሚገኘው የህዝበ ውሳኔ መረጃ እንለፍ። በወላይታ ዞን እየተካሄደ በሚገኘው የድጋሚ ህዝበ ውሳኔ በርከት ያሉ መራጮች ከተሰጣቸው 6 ወር ያልሞላ መታወቂያ ይዘው መገኘታቸውን ምርጫ ቦርድ አስታውቋል። ምርጫ ቦርድ ዛሬ ከሰዓት ባወጣው መግለጫ በወላይታ ዞን የድጋሚ ህዝበ ውሳኔ ድምፅ መስጠት ሂደቱ ዛሬ 12 ሰዓት መጀመሩን አስታውቋል። ቦርዱ የድጋሚ ህዝበ ውሳኔውን የሚያከናውኑ የምርጫ አስፈጻሚዎችን በተለያዩ መንገድ መመልመሉን በማስታወቅ ከአዲስ አበባ 5212 የምርጫ አስፈጻሚዎችና ከወላይታ 3845 የምርጫ አስፈጻሚዎችን አሳተፍ ያለሁ ብለዋል። በዛሬው ዕለት ሁሉም አስፈጻሚዎች በስራ ላይ ተሰማርተው መራጮችን በማስተናገድ ላይ እንደሚገኙም የገለጸው ምርጫ ቦርድ አንዳንድ ሰልፎች የበዙ ባቸው ጣቢያዎች ላይ ቦርዱ አሰልጥኖ በተጠባባቂነት የያዛቸውን አስፈጻሚዎችን አሰማርቻለሁ ብለዋል። በ1812 የምርጫ ጣቢያዎች የተሟላ የምርጫ ቁሳቁስ መድረሱንም ቦርዱ አረጋግጫለሁ ነው ያለው። ከጠዋቱ 12 ሰዓት እስከ 6 ሰዓት በተገኘው መረጃ 370552 መራጭ ድምፅ ሰጥቷል የተባለ ሲሆን በተያያዘም የድምፅ መስጠት ሂደት ቦርዱ ለሶስት የሀገር ውስጥ ተቋማት የታዛቢነት እውቅና ሰጥቶ በዞኑ የተለያዩ ጣቢያዎች ላይ 214 ታዛቢዎች ተሰማርተዋል ብለዋል። የድምፅ መስጠት ሂደቱ ከተጀመረ በኋላ በርከት ያሉ መራጮች ከተሰጣቸው 6 ወር ያልሞላው መታወቂያ መያዛቸውን ያስታወቀው ምርጫ ቦርድ ነገር ግን የቦርዱ መመሪያ አንድ ዜጋ ድምፅ
መስጠት የሚችለው በመኖሪያ ስፍራው ቢያንስ ለ6 ወርና ከዚያ በላይ መኖሩ መረጋገጥ እንዳለበት መጠቀሱን በማስፈርስ በዚህም እነዚህ መራጮች ከያዙት የነዋሪነት መታወቂያ በተጨማሪ ነዋሪነታቸውን የሚያረጋግጡበት የሶስት ሰዎች ምስክርነት ወይም ሌሎች የሰነድ ማስረጃዎችን በማቅረብ ድምጽ እንዲሰጡ ተደርጓል የተባለው። ወደ አማራ ዲጂታል ተመልካቾቻችን ለሰዓት ያዝናቸው መረጃዎች እነዚሁ ነበሩ። በሌሎች መረጃዎች ዳግም እናገኛችኋለን። እስከዚያው ድረስ ሰላም ቆዩ። ነዛ ጉዳዮች ቤት ነዛ ጉዳዮች ቤት ላይ